እዳለሁኝ ደህና ደናነ ወይ ሲሉኝ ደናነኝ ላለው ውሸቴ ለሁሉም ዛሬ እነግራለሁ። አንደበቴ ውሸት መስሎ አይታይም፣ የይምሰል ፈገግታ ከፊቴ ማይጠፋም። አሁን ዋሻለሁ፣ ሁሌም ዋሻለሁ። ሰላምታ ሲሰጡኝ ደናሃ ነኝ ላለው እውነቴም በፀሐይ በአደባባይ መንገድ ሁሌም እክዳለሁ። አንተ ማነ ሲሉኝ እናንተው እላለሁ፣ ራሴን መሆኔን ውስጤ እያወቀው። እውነት ዳገት ሆና ውሸት ቁልቁል ብትወርድ ሁሉም ሰው መርጦታል የቁልቁሉ መንገድ። ወገን እያለቀ እስክታ ስመታ ሰላም ነው እያልኩኝ ራሴን ሳምታታ ከገዳዬ ልጅ ጋር ሻምፓኝ እየቀዳው አይኔ እምባ ሲያቀር ደስታ ነው ላለው። ሰምተን እንዳልሰማን አይተን እንዳላየን የእውነት እምንኖር አረ መቼ ይሆን? ዛሬም መኖር አለው መኖር ነው እያልኩኝ የውሸት መጓዙን ቢቀለኝ መረጥኩኝ። ደህና ነህ ወይ ሲሉኝ ደህና ነኝ እላለሁ። ማስመሰል ለምጄ እኔነቴ ጠፍቶ የሌላ ሆኛለሁ። መሆን ነውር ሲሆን መምሰል መርጫለሁ። ደግ ደጉን ላውራ ሰውም ደስ ይበለው። በሰው ሞት ደንግጠን የእኛን እንዳላየን ሀገሬ ታማብኝ የሰው ሀገር ሰላም ነው የሚያስጨንቀኝ። ደና ነው ይሉኛል አሁን ደና ነኝ። ውሸትን መረጥኩኝ ውስጤን እያመመኝ ነግቶ ሲነጋልኝ ተመስገን እላለሁ። መጥፋት የመቅረቡን ውስጤ እያወቀው ደህና ነው ወይ ሲሉኝ ደህና ነኝ እላለሁ። እውነቴን ቀርጥፌ ዛሬም እበላለሁ ሰውን ደስ ይበለው።